በቅድሚያ እኔንም እናንተንም ለዚህ ሰዓት ለዚህ ደቂቃ ላደረሰን አምላክ ክብርና ምስጋና ውዳሴና ምልኮ ለሱ ይሁን። የትኛው ነው ሀገር? በሰማያት ግርጌ ባንደኛው ጥጋት ስር ሙታን ሸንጎ ገጥመው ይከራከራሉ። ያንድ ዘር ግንጣይ ያንድ ደም ቅጆች በዘረጉት ሜዳ በፍትህ ቀያቸው ይነታረካሉ። አባትና ልጁ አያትና አባቱ በጋለ ክርክር ይወራረፋሉ። በዚያ የሰማይ ቤት እግዚአብሔር አንደኛው ጥጋት ላይ ዙፋኑ ላይ አለ። እኔ ከባሻገር ከሳቱ ዳር አለሁ። በመካከላችን የቀለጠ እቶን ወንዝ ሆኖ ይወርዳል። በትንሽ ስንጥቅ ስር ሰይጣን የሚመስል አጮልቆ ያያል። ከአደባባይ መሃል ለሁሉ የሚታይ አንድ ሚዛን አለ። ከፍ ዝቅ ከፍ ዝቅ ከፍ ዝቅ ያረግዳል። አንዱን ቃል ካንደኛው መዝኖ ይጥላል። አያት ስላገሩ ስለ ድንበር ብሎ ድምጹን ከፍ አድርጎ ጩኸቱን ያሰማል። የአገሬ ግዛቷ ጠረፍና ጥጓ ከሰሜን ከየመን ከአኒሽ አንስቶ ደቡብ ድረስ ዘልቆ ዘይላን ጠቅልሎ ምስር መዳረሻ ኑቢያን ጠቅልሎ እንዲነች አገሬ እንዲነች ጦቢያዬ ሰማይ ምስክሯ ቀስተ ደመናዬ። ይጠየቅ ይዛና ይናገር ሳይዛና ይመስክር ያ ጀግና ካሌብ ይነሳና። በዚህ ንግግሩ እሳት ከትንፋሹ ቡልቅ ቡልቅ ይላል። ባይተዋር ይመስል ጸጸትና ቁጭት እንባና ቀረርቶ ተደባልቆበታል። ጊዜር ይታዘባል፣ ልቤ ይመዘግባል፣ ሰይጣን ያጮልቃል። ጉባኤው ቀጥሏል። አያት የአባቱን የምሬት ንግግር ማድመጥ እያመመው ይሄ ሰው እውነትም ለማን የሞተው ብሎ ከልቡ ጋር ሙግት አጧጥፏል። ማዳጋስካር ድረስ የዘረጋው ሰማይ የረገጠው መሬት የማን ነበር ይላል። እሱም የአባቱን የቁጭት ንግግር ባንዱ ጆሮ ሰምቶ ባንዱ እያፈሰሰ ወርተራውን ቆጥሮ ትናንት ለጅቡቲ ደግሞም ለኤርትራ ደሙን እንደፈሰሰ ለአገሩ ነጻነት አጥንቱን አማግሮ ድንበር እንዳጸና የህዝቡን ነጻነት የአገሩን ባንዲራ እንዳረገ ቀና ሀገሬን አውቃለሁ ሀገሬን አውቃለሁ ከሰሜን ተራሮች ከናቅፋ ካፋበት ከቀይ ባህር ጫፉ ባህር ምላሽ እንጂ ያፈሬ ጠረፉ የምሬ ደጃፉ ሀገሬ ይሄ ነው ወሰኔ ግዛቴ ደሜን በማንጠፍጠፍ ባጥንቴ ክስካሽ ያቆምኩት በሞቴ። እናም በአንደኛው ጣት ደም እያጠቀሰ ያገሩን ጀበና ምድር እየሳለ ይሄ ነው ወሰኔ ይሄ ነው ግዛቴ ብሎ ይካሰሳል። ለጥርኛ ፈሩ ለስንዝር መሬቱ ዛሬም ይቋሰላል። ዘመን ያሳበጠው እብሪተኛ እብሪት ያናፈለው እሳት ሲጨርመኝ የአገሬ ፍቅር እንዲያው ዘራፌዋ አሉ ጎንበስ ጎንበስ ፋኖ በል ሲያሰኘኝ የወንድሜን ሬሳ አሞራ ሲበላው ኢትዮጵያዊትና ታጠቂልኝ ዝናር ብዬ ፎከርኩ ለዚች ድንበሬ ነው። እንደ ክፉ ዋግምት ንቃቃት ፈልጎ ተጣብቆ እንደሚቀር ነጻነትን ገፎ ባርነት አልብሶ ደም ከሚመጥ መሽገር ከቱርክ ከደርቡሽ ከማህዲስት ጋር ከጣሊያን ከእንግሊዝ ከሰበቀብኝ ጦር ተናንቄ ወደኩ መርዝ ጋዝ የተጋትኩ ለዚች ሀገሬ ነው ብሎ አባቱን አየ ልጁን አስተዋለ እልህ ሲቃረገው። ወዲህ ደግሞ ልጁ ዘራፍ ያለው ትውልድ ትናንትን ከዛሬ እያመሳጠረ የአያት ቀማያቱን የአባቱን የአያቱን ክርክር ጭቅጭቅ እየመረመረ በፍርሃት ስጋት በማንነት ስሌት እንደደነበረ በትካዜው መሃል አንድ እጁ አንድ እግሩ ባድሜ የቀረ ሀገር የሚላትን ወረቀት ላይ አይቶ እንዳጨነቆረ የአባቱን የአያቱን በሞትለት ወሰን እንዳቀረቀረ እንደተሳከረ የሀገርን ምስጢር የሚስጥሩን ምጥቀት እየመረመረ የአባቱን የአያቱን የሱን ቀማያቱን የሱን ንድፍ ስራ የሱን ሀገር ይሏት የሱን ጦቢያ ይሏት እያነጻጸረ እንባውን አዘራ እንዳቀረቀረ። ደግሞ ነገ የሱ በውዱ አብራክ ያለው ያ ምስኪን አበሻ ነገ የሚወለደው የትኛውን ይሆን ሀገሬ የሚለው? ምድር ላይ ያለውን ሜዳና ተራራ ወንዝና ጫካውን ወይስ ወረቀት ላይ ካርታ ይሉት ስሌት እብድ የጫጫረውን? ሌላ ድምጽ ወጣ መካሪ ዘካሪ ታዛቢ የሚመስል ከዘመን አውድ ጋር ተገዳድሮ ቆመ የጊዜን ሀቅ ሊስል እና ተናገረ። አባትና አያቱ አባትና ልጁ ያዳምጡ ጀመር ሁሉም በየፈርጁ። አንድ ብልህ ወይዘሮ ከጤፉ አንዱን እጅ በስፍር ለክታ ከማሽላው አንድ እጅ በድርበብ ለክታ ከዘንጋዳው እንዲህ ከስፍር አስማምታ ጋገረች ምጣዷን አስፍታ ጋገረች እንጀራ ምጣዷን አስፍታ። ኋላም ማድ ቆራሽ በየሰልፉ ገብቶ ቋመጠ ሊበላ ሆድ አንጀቱን ሰፍቶ
ከሆድ ያለ አመል ወጥቶ በአደባባይ ታየ የጉድ መላ ይናከስ ጀመረ እበላለሁ ያለ በይ የተባላ እኔ የጤፍ ዘር ነኝ እኔ ዘንጋዳ ነኝ እኔም የማሽላ እየተባባለ በዚያች አንዲት ጎጆ በዚያ ሰፊ ማዕድን ትርክ ጀመረ መቼም አልታደለ ሀገር ያከበራት ያቺ ውብ ወይዘሮ ያቺ ብልህናት በሊያዝ ያገሬ ሰው እንዳመልህ ቆረስ ብላ ዘዘችው ሚስጥሩ ቢገባት